ተጠንቀቁ። በፎሬክስ ትሬዲንግ ስራ ገንዘብ በመስራት ትርፋማ ትሆናላችሁ በሚል ሰዎች እየተጭበረበሩ ነው። በዚህ ቪዲዮ የባንክና የጥቁር ገበያ ምንዛሪ መረጃንም ይዘናል። ሰላም ሰላም፣ ውድ የአዲስ ቢዝነስ ቤተሰቦች እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። በፎሬክስ ትሬዲንግ ስራ ገንዘብ በመስራት ትርፋማ ትሆናላችሁ በሚል ሰዎች እየተጭበረበሩ ነው። የጥቁር ገበያና የባንክ ምንዛሪ መረጃንም ይዘንላችኋል። የጥቁር ገበያ የምንዛሪ መረጃዎቹን ዛሬ በመርካቶ ኢትዮጵያ ሆቴል ጀርባና ጋንዲ ሆስፒታል አካባቢ በመሄድ አሰባስበናል። የኢትዮጵያ ንግድ ባንክን የምንዛሪ መረጃ ያገኘነው ደግሞ ከባንኩ ድረገጽ ነው። የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያ ደግሞ ጭማሪ አሳይቷል። ዶላር ደግሞ በባንክ ጭማሪ አሳይቷል። በጥቁር ገበያስ? ዝርዝር መረጃውን ስለያዝን እስከ መጨረሻው አብራችሁን ቆዩ። በፎሬክስ ትሬዲንግ ስራ ገንዘብ በመስራት ትርፋማ ትሆናላችሁ በሚል ሰዎች እየተጭበረበሩ ነው። በፎሬክስ ትሬዲንግ የኦንላይን ስራ ትርፋማ እናደርጋችኋለን የሚል የፌስቡክ እና የቴሌግራም ማስታወቂያ በሚያስነግሩ የተደራጁ ቡድኖች መጭበርበራቸውን ተበዳዮች ለቲክቫ ገልጸዋል። እነዚህ የፌስቡክ እና የቴሌግራም ገጾች ስያሜያቸው ከፎሬክስ ትሬዲንግ ጋር የተያያዘ ሲሆን ትሬድ እናደርጋለን ትርፋማ ትሆናላችሁ የሚል ቃል በመግባት ከሰዎች ገንዘብ እያስላኩ የማጭበርበር ስራ ላይ መሰማራታቸውን ተበዳዮች ገልጸዋል። ስሟ እንዲገለጽ ያልፈለገች አንዲት ግለሰብ በፎሬክስ ትሬዲንግ ገንዘብ አትርፈናል፣ እናንተም ገንዘባችሁን ኢንቨስት አድርጉ በሚሉ የማህበራዊ ሚዲያ የምስክርነት ቪዲዮዎች በመታለል የማጭበርበር ድርጊት እንደተፈጸመባት ገልጻለች። ከአርባ ሺህ ብር በላይ ተጭበርብር ያለው የምትለው ግለሰቧ ቡድኑ በየጊዜው የቴሌግራም እና የፌስቡክ ስሙን በመቀያየር 10,000 ብር ኢንቨስት ካደረጋችሁ 180,000 ብር ታተርፋላችሁ የሚል ማታለያ እንደሚጠቀምም ገልጻለች። 10,000 ብር ኢንቨስት ካደረግኩኝ በኋላ ያተረፍኩትን ገንዘብ እንዲላክልኝ ተጨማሪ 30,000 ብር ተጠየቅኩኝ። እሱንም ከከፈልኩኝ በኋላ ትርፌን ብጠይቅም ተጨማሪ 60,000 ብር ማስለቀቂያ ጠይቀውኛል ስትል ተናግራለች። አትርፍ ያለው የሚል የውሸት ቪዲዮ ቀርጸው እንዲልኩ እንደሚደረግም አስረድታለች። በማህበራዊ ሚዲያ በተለይ በፌስቡክ ሰዎች 10,000 ብር ኢንቨስት በማድረግ 180,000 ብር አተረፍን የሚል ምስክርነት ሰምተዋል። እነዚህ አታላዮች ትልቁ የማስታወቂያ መንገዳቸው ተበዳዮች ገንዘባቸው እንዲመለስ በራሳቸው አንደበት ቪዲዮ ሰርተው እንዲልኩ በማድረግ ነው። በዚህም እኔ 10,000 ብር ኢንቨስት አድርጌ 180,000 ብር አግኝቻለሁ፣ እናንተም ኢንቨስት አድርጉ የሚል ቪዲዮ ሰርተው ይልካሉ። ይህንን ቪዲዮም በተለይ በፌስቡክ በማስተዋወቅ ብዙ ሰዎች ጋር እንዲደርስ ያደርጋሉ። ሌላ ግለሰብ ደግሞ ስለ ፎሬክስ ሐሰተኛና አሳሳች የቪዲዮ ምስክርነት የሚሰጡ ሰዎችን ተመልክቶ በመታለል 10,000 ብር ለቡድኑ በመላክ መጭበርበሩን ሲገልጽ ገንዘቡን መልሰው እንዲልኩለት ሲጠይቅ ኢንቨስት አድርገነዋል በማለት ገንዘቡን ለማስመለስ 36,000 ብር ላክ እንዳሉት ጠቁመዋል። ይህን ማጭበርበር የፈጸሙት ቡድኖች የተለያየ አሳማኝ መንገዶችን መጠቀማቸው ሲገለጽ ቡድኑ የተለያየ ቃል በመግባት ሰዎች ማትረፋቸውን የሚገልጹበትን ቪዲዮ በእንግሊዝኛ ቋንቋ ቀርጸው እንዲልኩ ማስደረጋቸውን ተበዳዮች ገልጸዋል። ቡድኑ የውጭ ሀገራት ሰዎችን ስም፣ ቪዲዮና ለደንበኞቻቸው ገንዘብ መላካቸውን የሚያሳዩ የተቀነባበሩ አሳሳች ምስሎችን በመጠቀም እውነተኛና ህጋዊ ስራ እየሰሩ እንደሚገኙ ለማሳመን እንደሚጥሩ ሲገልጽ የፌስቡክ እና የቴሌግራም ስሞቻቸውን በየጊዜው በመቀያየር የማጭበርበር ድርጊት እየፈጸሙ እንደሚገኙ ነው የተገለጸው። እነዚህ ቡድኖች የውጭ ሰው ነን ቢሉም ብሩን የሚቀበሏቸው በሀገር ውስጥ ባንኮች ነው። አንዱ አካውንት በአንድ የውጭ ሀገር ጋዜጠኛ ስም የተከፈተ ይሁን እንጂ ትክክለኛ እንዳልሆነ ማረጋገጥ ተችሏል። ተበዳዮች ገንዘባቸው እንዲመለስላቸው መጠየቅ ሲጀምሩ ቡድኖቹ አድራሻቸውን አጥፍተው እንደሚሰወሩ ተበዳዮቹ ሲገልጹ፣ ሌሎች ሰዎች በእንደዚህ አይነት ማታለያ ከመጭበርበር ራሳቸውን መጠበቅ እንዳለባቸው አሳስበዋል። ቀጥለን ወደ ምንዛሪ መረጃ ስንመለስ ዶላር በባንክ ጭማሪ አሳይቷል። ዛሬ በባንክ ቅናሽ ካሳዩት ገንዘቦች መካከል አንዱ የአውሮፓውያን ዩሮ ነው። ዩሮ በኢትዮጵያ ንግድ ባንክ 57 ብር ከ87 ሳንቲም ተገዝቶ የተሸጠው ደግሞ
59 ብር ከ02 ሳንቲም ነው። ዩሮ በጥቁር ገበያ ደግሞ ቅናሽ አሳይቷል። ባለፉት ቀናት በጥቁር ገበያው 115 ብር ከ52 ሳንቲም የነበረው የአንድ ዩሮ ምንዛሪ በዛሬው ዕለት ደግሞ 114 ብር ከ84 ሳንቲም ሆኗል። ዩሮ በዓለም አቀፍ ገበያም ለመገበያያነት የመዋል አቅሙ ማሽቆልቆሉ ተሰምቷል። የዓለም አቀፍ ኢንተርባንክ ፋይናንሻል ቴሌኮሙኒኬሽን ማህበር መረጃ እንዳመላከተው ዩሮ ወደ 24.4 በመቶ ዝቅ ብሏል። በዚህም ለመገበያያነት የመዋል አቅሙ መቀነሱ ነው የተነገረው። ዓለም ላይ በጥንካሬው ቀዳሚ በመሆን የሚመራው የኩዌት ዲናር ነው። ኢትዮጵያ ውስጥም በከፍተኛ ዋጋ የሚመነዘረው ይሄው የኩዌት ዲናር ነው። የኩዌት ዲናር በኢትዮጵያ ንግድ ባንክ 170 ብር ከ53 ሳንቲም ተገዝቶ የተሸጠው ደግሞ 173 ብር ከ94 ሳንቲም ነው። አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 353 ብር ከ20 ሳንቲም ተመንዝሯል። በዛሬው ዕለት እስካላችሁ በዛሬው ዕለት የኩዌት ዲናር በጥቁር ገበያ 353 ብር ከ37 ሳንቲም መመንዘሩን ከመረጃ ምንጮቻችን ለማወቅ ችለናል። በዚህም የኩዌት ዲናር ከሰሞኑ አንጻር አነስተኛ የሚባል ጭማሪ አሳይቷል። የቻይና ዩዋን በኢትዮጵያ ንግድ ባንክ 7 ብር ገደማ ሲመነዘር ውሏል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 15 ብር ከ05 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን በጥቁር ገበያ 15 ብር ከ11 ሳንቲም ተመንዝሯል። በዚህም ካለፉት ቀናት አንጻር አነስተኛ የሚባል ጭማሪ ማሳየቱን ለማወቅ ችለናል። ቀጥለን የአውስትራሊያ ዶላርን እንመለከታለን። የአውስትራሊያ ዶላር በኢትዮጵያ ንግድ ባንክ 31 ብር ከ52 ሳንቲም ተገዝቶ የተሸጠው ደግሞ 32 ብር ከ15 ሳንቲም ነው። በጥቁር ገበያ ቅናሽ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 70 ብር ከ25 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር በጥቁር ገበያ 69 ብር ከ10 ሳንቲም መመንዘሩን ለማወቅ ችለናል። የኢትዮጵያ ንግድ ባንክ የስዊስ ፍራንክን 57 ብር ከ20 ሳንቲም ገዝቶ የሸጠው ደግሞ 58 ብር ከ34 ሳንቲም ነው። የስዊስ ፍራንክ በጥቁር ገበያ ቅናሽ አሳይቷል። አንድ የስዊስ ፍራንክ ከሰሞኑ በጥቁር ገበያ 119 ብር ከ35 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የስዊስ ፍራንክ በጥቁር ገበያ 119 ብር ከ06 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። የዱባይ ድርሃም በኢትዮጵያ ንግድ ባንክ 13 ብር ከ60 ሳንቲም ተገዝቶ 13 ብር ከ88 ሳንቲም ተሽጧል። የዱባይ ድርሃም በጥቁር ገበያ ዛሬ ጭማሪ አሳይቷል። አንድ የተባበሩት አረብ ኤምሬትስ ወይም የዱባይ ድርሃም ከሰሞኑ 29 ብር ከ74 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የዱባይ ድርሃም በጥቁር ገበያ 29 ብር ከ75 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ቅናሽ በማሳየት በዛሬው ዕለት በ3 ብር ከ96 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ በጥቁር ገበያ 3 ብር ከ99 ሳንቲም ነበር የሚመነዘረው። ቀጥለን የእንግሊዝ ፓውንድን እንመለከታለን። የእንግሊዝ ፓውንድ በባንክ ሲቀንስ በጥቁር ገበያ ደግሞ ጭማሪ አሳይቷል። ንግድ ባንክ አንዱን ፓውንድ 63 ብር ከ70 ሳንቲም ገዝቶ የሸጠው ደግሞ 64 ብር ከ97 ሳንቲም ሆኗል። ባለፈው ሳምንት 133 ብር ከ25 ሳንቲም የነበረው አንድ የእንግሊዝ ፓውንድ የጥቁር ገበያ ምንዛሪ በዛሬው ዕለት ደግሞ 133 ብር ከ62 ሳንቲም መመንዘሩን ለማወቅ ችለናል። የኦማር ሪያል በጥቁር ገበያ ጭማሪ አሳይቷል። የባህሬን ዲናር በዓለም አቀፍ ገበያ በሁለተኛ ደረጃ ላይ የሚቀመጥ ጠንካራው ገንዘብ ነው። የኦማር ሪያል ደግሞ ሶስተኛው የዓለማችን ጠንካራ ገንዘብ በመሆን ይመራል። አንድ የኦማር ሪያል ከሰሞኑ በጥቁር ገበያ 283 ብር ከ37 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የኦማር ሪያል በጥቁር ገበያ 283 ብር ከ81 ሳንቲም ሲመነዘር ውሏል። አንድ የካታር ሪያል ከሰሞኑ በጥቁር ገበያ 29 ብር ከ94 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የካታር ሪያል በጥቁር ገበያ 29 ብር ከ99 ሳንቲም እየተመነዘረ መዋሉን ለማወቅ ችለናል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 154 ብር ሲመነዘር እንደነበረ ለማወቅ ችለናል። በዛሬው ዕለት ደግሞ የጆርዳን ዲናር በጥቁር ገበያ 154 ብር ከ09 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። የባህሬን ዲናር በጥቁር ገበያ ጭማሪ አሳይቷል። አንድ የባህሬን ዲናር በጥቁር ገበያ ከሰሞኑ 289 ብር ከ42 ሳንቲም ሲመነዘር ነበር። በዛሬው ዕለት ደግሞ የባህሬን ዲናር በጥቁር ገበያ 289 ብር ከ86 ሳንቲም መመንዘሩን ለማወቅ ችለናል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል በዛሬው ዕለት በጥቁር ገበያ በ0.43 ሳንቲም እየተመነዘረ ውሏል። ባለፉት ቀናትም በተመሳሳይ የየመን ሪያል በጥቁር ገበያ በ0.43 ሳንቲም እየተመነዘረ ውሏል። ንግድ ባንክ አንዱን የካናዳ ዶላር 36 ብር
ብር ከ44 ሳንቲም ገዝቶ 37 ብር ከ17 ሳንቲም ሲሸጥ ውሏል። በዚህም ቅናሽ አሳይቷል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 80 ብር ከ41 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ እስካላችሁ ዛሬ የካናዳ ዶላር በጥቁር ገበያ 79 ብር ከ74 ሳንቲም መመንዘሩን አውቀናል። በዚህም አነስተኛ የሚባል ቅናሽ አሳይቷል። የሳውዲ ሪያል በኢትዮጵያ ንግድ ባንክ 13 ብር ከ32 ሳንቲም ተገዝቶ 13 ብር ከ59 ሳንቲም ሲሸጥ ውሏል። አንድ የሳውዲ ሪያል በጥቁር ገበያው ከሰሞኑ 29 ብር ከ12 ሳንቲም ሲመነዘር መዋሉን አውቀናል። በዛሬው ዕለት ደግሞ የሳውዲ ሪያል በጥቁር ገበያ 29 ብር ከ13 ሳንቲም እየተመነዘረ መዋሉን የመረጃ ምንጮቻችን ነግረውናል። በሀገር ውስጥ ዶላር በባንክ ሲጨምር በጥቁር ገበያም በተመሳሳይ ጭማሪ አሳይቷል። ንግድ ባንክ አንዱን ዶላር 55 ብር ከ24 ሳንቲም ገዝቶ 56 ብር ከ34 ሳንቲም ሲሸጥ መዋሉን ከድረገጹ ያገኘነው መረጃ ያመለክታል። የአሜሪካ ዶላር ከሰሞኑ አንጻር በጥቁር ገበያ ጭማሪ አሳይቷል። አንድ የአሜሪካ ዶላር ባለፉት ቀናት በጥቁር ገበያ 109 ብር ከ22 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የአሜሪካ ዶላር በጥቁር ገበያ 129 ብር ከ27 ሳንቲም ሲመነዘር ውሏል። በዚህም አነስተኛ የሚባል ጭማሪ አሳይቷል።